ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊው የአገራችን የሰነበተች ዝግጅታችን አሁን ይጀምራል። እንደተለመደው የሳምንቱ አበይት ዜናዎች በሆኑት ላይ ነው መጀመሪያም ከፍተው። አዲስ ካቢኔ ለመመስረት የሚደረገው ጥረት ቀጥሏል። እንግዲህ የፊታችን እሁድ ቃለ መሐላ ይፈጽማሉ አዳዲሶቹ ሚኒስትሮች የሚል ግምት አለ። እንግዲህ እጩ ጠቅላይ ሚኒስትር ሆነው የሚቀርቡት የያሚና ፓርቲ ሊቀመንበር 6 መቀመጫ ብቻ ያለው ፓርቲ ሊቀመንበር ናፍታሊ ቤነት ናቸው። ግን ከጀርባቸው 61 አብላጫ ድምፅ ይዘው ነው የሚቀርቡት። እንግዲህ ሁሉ ነገር የሚረጋገጠው ፊታችን እሁድ ይሆናል። ኮሮና ሙሉ ለሙሉ እንደጠፋ በእስራኤል እየተነገረ ነው። በዚህም ምክንያት ከሚቀጥለው ሳምንት አጋማሽ ጀምሮ ብዙዎቹ ግድቦች ማለት ይቻላል አጠቃላይ ግድብ ገደቦች ይነሳሉ ተብሎ ይጠበቃል በእስራኤል። እስራኤል ኮሮናን በሽታ ከተቋቋሙት አገሮች የመጀመሪያውን ቦታ የያዘች አገር ነች። አሁን ነው ሌሎች ሀገሮችም ቀስ በቀስ ይህንን ወረርሽኝ ከባድ ወረርሽኝ በሽታ መቋቋም የቻሉት። ይህ በዚህ እንዳለ በያዝነው ሳምንት በሶሪያ እስራኤል ድብደባ ፈጽማ ነበር ይባላል። ነገር ግን እስራኤል ድብደባ መፈጸሟን እንደተለመደው በይፋ አላሳወቀችም። የእስራኤል ጸጥታ ጥበቃ ኃይሎችም በይሁዳና ሰማሪያ ቀበሌ በጀኒን ከተማ በፈጸሙት እርምጃ ሽብር ፈጣሪዎች ተገለዋል። ወደ ኢትዮጵያ ስናልፍ ደግሞ ተመልካቾቻችን፣ ሰኔ 21 ቀን ብሔራዊ ምርጫ ይካሄዳል። አስፈላጊው ዝግጅትና ቅስቀሳም ቀጥሏል። ወደ አሜሪካ ስናልፍ ደግሞ የአሜሪካዋ ምክትል ፕሬዚደንት በመጀመሪያ ካሜላ ሃሪስ በመካከለኛው አሜሪካ ሰሞኑን ጉብኝት አድርገዋል፣ ጓቲማላ እና ሜክሲኮ። እሳቸው ከተመለሱ በኋላ ደግሞ ለመጀመሪያ ጊዜ ጆ ባይደን ወደ አውሮፓ በመጓዝ በአውሮፓ በእንግሊዝ በሚካሄደው የ7 የበለጸጉ ሀገሮች ጉባኤ ላይ የተገኙ ነው። ከዛም በኋላ በኔቶ ቃል ኪዳን ድርጅት መሪዎች ጉባኤ ላይ ይሳተፋሉ። ከዛም አልፎ ተርፎ ጄኔቭ ላይ የፊታችን ሰኔ 16 ቀን ጄኔቭ ስዊዘርላንድ ከሩሲያው መሪ ፕሬዚደንት ቭላድሚር ፑቲን ጋር ተገናኝተው ይወያያሉ። ተመልካቾቻችን እንግዲህ ዝግጅታችንን ከፍተው የፊታችን እሁድ ያው አዲስ ካቢኔ መሰረታል ብለናል። ምስረታውን በማስመልከት በያዝነው ሳምንት ሐሙስ በወቅታዊ ዜና ክፍለ ጊዜያችን ባደረግነው ሰፋ ያለ ውይይት ነው። በዚህም ውይይት ላይ አቶ ሽሎሞ ሞላ፣ አቶ ዶክተር አብርሃም ንጉሴ፣ ዶክተር መልካሙ ያዕቆብ እና አቶ ጋቢ ወርቁ የፖለቲካ ዜና ውስጥ ቃል አቀባያችን ተሳታፊ ሆነዋል። የፊታችን እሁድ ስለሚቋቋመው አዲስ የጥምር መንግስት ይሆናል። ይህንንም በማስመልከት ባልደረባችን ዶክተር መልካሙ ያዕቆብ በዙም ጤና ይስጥልኝ ዶክተር መልካሙ። ጤና ይስጥልኝ አቶ ፋሲል። ጤና ይስጥልኝ አቶ ሽለሞ ጋቢ። በነገራችን ላይ ቆቆ ልጀምረው። ጤና ይስጥልኝ ዶክተር ሽለሞ። ዶክተር አይደለሁ ዶክተር ሽለሞ ብለናል። እሁድ ስለሚመረቅልህ ነው። ለምን መልካሙ ጃኬት እንዳለበስ አልገባኝም። ቆቆ ገብቶኛል። ጤና ይስጥልኝ ጋቢ። በአንተ አልጀምረም ዶክተር መልካሙ፣ ግን አለባበስ ዛሬ አይተሃል? አዎ አየሁ እኮ እየተዘጋጀ ሾሽ ቤን ሚዜ ብለዋል። ኦኬ በአቶ ሽሎሞን ጀምርና ትላንትና ሰሞኑ ስንነጋገርበት ነበር የእስራኤል ዲሞክራሲ ስርዓት የፓርላማ ስርዓት ስለሆነ እስከ መጨረሻው ደቂቃ ድረስ ቃለ መሐላ እስከሚፈጸምበት ድረስ የተለያዩ ችግሮች ሊያጋጥሙ ይችላሉ። ግን እናንተ አመለካከት ነገር ሁሉ አልቋል። አዲስ መንግስት የፊታችን እሁድ ከቀትር በኋላ በ4 ሰዓት ቃለ መሐላ ይፈጽማል። ይኸውልህ ባለፈው ደጋግሜ ስናገር መጀመሪያ 50% ከዚያ 90% ከዚያ 90% ብለን ነበር። አሁን ግን 100% ያ ምክንያቱም በአጠቃላይ ሚዜዎች በሙሉ ሰርጉ ተሰርጎ ጠላው ተጠምቆ ፍሪዳው ተፈርዶ እንጀራው ስለተጋገረ አሁን የቀረ ቄሱ መጥተው መርቀው ዳቦን ቆርሰው ማከፋፈል ነው። ስለዚህ መቼ ነው ቄሱ የሚመጡት? ስለዚህ ስለዚህ ዳቦ እዚህ ላይ የሚፈራረሙትን እነሱን አስቀድመው ምንም ያስቆላቸው ነገር የለም። እነሱ በህጉ መሰረት ነው የሚሄዱ። ልክ የያሪብ ለቪን በህጉ መሰረት ብለው እንዳደረጉት ሁሉ ማለት ነው። እነሱም አስቀድመው የተፈራረሙትን አሳይተው ከእነሱ ጋር ጨዋታ መጫወት አይፈልግም። በነገራችን ላይ ነገ እስከ 4 ሰዓት ባለው ግድ የለህም፣ ጊዜ ያላቸው አትጨነቁ፣ አትቸገሩ። ባለፈውም እንዳልኩት የተቸገረ እንዳለ
ዮርዳኖስ ወንዝ በደምራ ከኪነርት የሚመጣ ነው። ውሃውን ንጹህ ነው። አንጹህ ነው። ወንዝ ነው። ዮርዳኖስ የቆመ ነው። ስለዚህ ጨው አለው። ይሄ ችግር ነው። ወስተ ይጥራ። ስለዚህ እሺ ኦኬ። ዶክተር መልካሙ ከፍቼላለሁ። እንግዲህ አቶሽ ነው እንግዲህ አቶሽ ለሞ በሰርግ ምሳሌ አድርጎታል። መጋባቱንማ ሁሉም ይጋባል። ነገር ግን መሰረት ያለው ቋሚ ቤት በእስራኤል መገንባት ደግሞ በጣም አስቸጋሪ ነው። የድል ማህበር ስራቸው አልነበረ? የድል ማህበር ቤት ተስማሙ አይደል? አዎ፣ ምናልባት እሁድ እንደሚለው ሊፈራረሙ ይችላሉ። ኖሎ ማለት ከእሁድ በፊት እሁድ ያው መንግስቱን ሊያጸድቁ ይችላሉ። እስካሁን ባለው በእስራኤል በመንግስት አወቃቀር 28 ሚኒስተር፣ 6 ምክትል ሚኒስተር፣ ገና ይሄም አላለቀም ያለውን ያደረጉትን ውል ከየድር ማህበርተኞች ጋር ያደረጉትን ውል በደንብ ይፋ አላደረጉም። ጠቅላይ ሚኒስትርስ ናታንያሁ እና ቤኒ ጋንስ 36 ሚኒስትሮች አልነበሩ እንደ ነበሯቸው? አረ ያንማ ችግር የለውም። አዎ ለምን ያ በዛ ምክንያት አንደኛ በዛ ምክንያት አልሰራም። ብዙ ጭቅጭቅ፣ ብዙ ክርክር ነበር በተዋዋሉት በተግባር ላይ ያልተረጎሙትም። ይሄ እኮ ነው ለምን ሁለተኛ ደግሞ ልርዳህና ደግሞ ላሻሽለው። ሁለተኛ ነገር ደግሞ እነዚህ ቁጥራቸው 61 ሲሆን ያን ጊዜ ነበረው እስከ 70 በላይ ነበር አይደል እንዴ? ከሰባ በላይ ነው። አንደኛ ከሰባ በላይ ነው። ሁለተኛ ያው ነው ከሰባ በላይ። አሁን ምንድነው መሰለ ፋስል ችግሩ ላፒድ ሁለተኛውን እንትን ላይ ይቀበል ይችላል። ለምን እስከ መጨረሻ የሚሄድ መንግስት አይደለም። ካሁን ወሰንክ አይሄድም። ላፒድ ጠቅላይ ሚኒስትር መሆን አይችልም። ለምን ያላቸው በተለይ አጀንዳ እነዚህ የተለያዩ የድር ማለት የተለያየ አጀንዳ ያላቸው ናቸው። ነገ ጧት መንግስት ከተቋቋመ በኋላ ጠለቅ ብለው ሀገሪቱን በተመለከተ ሁኔታ ጠለቅ ብለው መስራት አለባቸው እና በልብ መተማመን የማይችሉ የተለያየ ርዕዮተ ዓለም ያላቸው ጥቅማቸው የነበረ ጠቅላይ ሚኒስትር ናታንያሁ ስልጣን ላይ እንዳይወጡ ስለነበረ ጠቅላይ ሚኒስትሩ ወደ ጎን ሄደው ያው የተቃራኒ ፓርቲ መሆናቸው ነው በዛ። እነዚህ ግን ነገ ጧት የሀገሪቱን ስርዓት በተሞላበት ለማስተዳደር ውሳኔ ላይ ለመድረስ በጣም አስቸጋሪ ነው። ኦኬ፣ እስኪ ዶክተር አካው መለሳለሁ ወደ አንተ ጋር። ጋቢ ዝግጅት ሁሉ አልቋል። አንተ ቀድም ለመከራከር ሞክረ ነበር። እንግዲህ አሁን ማታም ነው ጥያቄ ለማቅረብ ሞክረ ነበር። አሁን ማታ ሊፈራረሙ ይችላሉ። ዛሬ ማታ ነገ ሌሊትም ተፈራርመው ወዲያውም ሊያቀርቡ ይችላሉ። ያው ሽሎሙ ቀድም ብሏል፣ እስከ 4 ሰዓት ድረስ ነገ ስምምነቱን ማቅረብ አለባቸው። ያቀርባሉ። ምን ችግር አለ? አዎ ትክክል ነው። አቶ ሽሎሞም እንዳቀረበው ያው የጋብቻ ስነስርዓት ማለት ነው። እንግዲህ ሰው ሊጋባ ሲል ምንድን ነው እዚያው እስከ ራቡ እስኪደርሱ ድረስ አይደለም ፊርማውን መጠበቅ ያለባቸው፣ ተስማምተው መቅረብ ነበረባቸው። አስቀድመው እነሱ ተስማምተው አሁን ተስማምተናል፣ ከአሁን በኋላ ግን ቃለ መሐላውን እንድንፈጽም ጊዜውን ስጡን ብለው ብቻ ነው መቅረብ የነበረባቸው። እስካሁን ድረስ ገና ክርክር ላይ ናቸው። ይሄኛው ይሄ ይገባኛል፣ ይሄኛው ይበዛብኛል፣ ይሄኛው ይሆናል፣ ይሄን አሳልፋለሁ፣ ይሄን አታሳልፍም የሚል ጭቅጭቅ ገና ብዙ አላቸው። አልጨረሱም። ቢጨርሱ ኑሮ ምንጊዜም እኮ ስለተፈራረሙ ከኋላ የሚጎዳቸው ምንም አይነት ነገር የለም። ስለዚህ መፈራረም ነበረባቸው። ህጉ አሁን የእነሱ ነው። ህጉ ሌላ መንግስት የሚያግዳቸው ወይም ደግሞ በክነሴቱት የተደነገገ ህግ የለም። ይሄ ራሳቸው የሚያደርጉት ድርድር ራሳቸው የሚፈርሙ ስለሆነ ይህ ከህጉ ጋር ምንም አይነት የሚያገናኘው ነገር የለም። ሌላው ደግሞ 36 የክነሴት ሚኒስተሮች ነበሩ ለሚባለው አሁን ያለው አንድ መንግስት ነው። ባለፈው የነበረው ሁለት መንግስት ነው። ያሁኑ ፓሪቴቲ ነው። ያሁኑ ፓሪቴቲ አይደለም። ያሁኑ ፓሪቴቲ አይደለም። ያሁኑ አይደለም። ሎሎ አቶ ስሎሞ ያሁኑ ስሎሞ አይደለም። ለምንድን ነው ወቅት መልስለታለሁ። ቀረውል ያሁኑ መንግስትም ፓሪቴቲ ነው ማለትም የቤኔት ፓሪቴቲ ማለት ነው። ቤኒ ማለት የኤር ላፒድና
ቤኔት አንድ ጉዳይ ለምሳሌ ብቻቸውን ሊወስኑ አይችሉም። ለምሳሌ ቤኔት ሊወስን አይችልም፣ ያየር ለፒን ብቻውን ሊወስን አይችልም። አሁን ለምሳሌ ናታኒዮና ጋንጽ እንደሚያደርጉት ማለት ነው። አቁምልኝ እዚህ ላይ ይኸውልህ፣ ፓሪቴቲ ማለት ምን ማለት ነው? ግዴታ ሚኒስትሮች እኩል መሆናቸው ማለት ሳይሆን በሚያቀርቡት አጀንዳ ውሳኔዎች በሚወስኑበት ጊዜ አሁን ቢንያሚን ናታኒዮ በፈለሰፈው ከቤኒ ጋንጽ ሆኖ በደነገገው ድንግ ስርዓትና መሰረት ነው። ስለዚህ አንድ ነገር ግን ሊሆን ይችላል፣ እነዚህ ሁለቱ ካልተግባቡ በቃ ወደ የትም አይሄዱም ነው። ምንም ልዩነት የለው። በመጀመሪያ ደረጃ ያ የሚኒስትሮች ብዛትም የመጣው ለምንድን ነው? ያኔ ቤኒ ጋንጽ 17 የፓርላማ አባላት እነሱ ሚኒስተር መሆን አለባቸው ብሎ ስለቀረበ ነው። በዚህ ላይ መስማማት ስለነበረባቸው ይህን እኩል መሆን ስለነበረባቸው ያን ባለፈው ቤኒ ጋንጽ ከናታኒያው ጋር ኔጎሼት ሲያደርግ ካሆን ላባንን በሙሉ ወክሎ ነበር ኔጎሼት ያደረገው። መጨረሻ ላይ ካሆን ላባን ተገንጥለው ላፒድ ተገንጥሎ ይቀራን የሚለው ሐሳብ ላፒድ ሲገነጠል ብቻ ነው። ስለዚህ ምንድነው ያደረገው ጋንጽ? ከፈለከኝ ልክኔ ካሆን ላባንን ፓርቲን በሙሉ እንደያዝኩ ተቀበለኝ፣ ካልፈለክ ተወው ነው ያለው። ስለዚህ ምንም አማራጭ አልነበረውም፣ ቢንያሚን ናታኒያው ተቀበለው እንጂ መጀመሪያ ሲነጋገሩ ማለት ነው የካሆን ላባን 33 መስል ባለሳሳ 33 የሊኩድም እንደዚሁ የተነጋገሩት ለዛ ነው። በዛ ምክንያት ግን አሁን ቤኔት እንዳደረገው ማለት ነው ቤኔት ሰባት የክነስት አባል ሆኖ ኔጎሼት አደረገ፣ እኔ ጠቅላይ ሚኒስትር ሆናለሁ ብሎ ሁሉ ተስማማ። መጨረሻ ላይ አንዱ የክነስት አባል ተቃወመው፣ ግን እሱ ተቀበለ። ያው ነው ከሞላ ጎደል። አሁን ለጋቢ ሚኒስትሩና ወደ ዶክተር መከሙን አልፋለሁ። ባወጡትም ስምምነት ባወጡት መረጃ መሰረት ያሁኑ ፓራቴት አይደለም፣ ያሁኑ መንግስት እኩል የሆነ መንግስት አይደለም። ግን ባለው ሁኔታ ግን ናፍታሊ ቤነት 6 ፓርቲዎችን ይዞ 6 የፓርላማ አባላት ይዞ እሱ ጠቅላይ ሚኒስተር ሆኗል። በዚህ ላይ የሚወስነው ማን ነው ብለን ስንጠይቅ እሱ ጠቅላይ ሚኒስተር ሆኖ ይወስናል ማለት አይደለም። በጣም ነው የሚለያየው፣ የሰማይና የመሬት ርቀት ነው ያለው እና ይሄ ይለያያል። በሁለተኛ ደረጃ ደግሞ ቅድም ዶክተር መልካሙም እንዳለው ናፍታሊ ቤኔት ለያየር ላፒድ የሻቲል ፓርቲ ሊቀመንበር ስልጣኑን መንግስትነቱን አይሰጠውም። ኦኬ፣ እዚህ ላይ ናቆም። ዶክተር መልካሙ አዳምጣለሁ። እንግዲህ የእድር ማህበር የምትላቸው ያም ሆነ ይሄ አንተም ጋቢም ትንሽ የተለየ ሀሳብ ቢኖራችሁ አቶ ስሎሞ እንዳለው የፊታችን እሁድ ቃለ መሃላ ሊፈጽሙ ነው። እንደውም እንደሚባለው በያዝነው ሳምንት በክኔሴት የቀረቡ የተለያዩ ህጎች ነበሩ፣ የሊኩድ ፓርቲ ሊያሳልፋቸው የሞከራቸውን ህጎች እነሱ በመተባበር ውድቅ አድርገውታል። ስለዚህ ይህ የእድር ማህበር የተባለው የተጠናከረ እርምጃዎችን በጋራ እየወሰደ ነው። ፋሲል፣ ምን መሰለህ፣ አሁን አቶ ሽለሞ የሚለው ምንድን ነው፣ የካሆን ላባን እና የሊኩድ በጣም ለየት ያለ ነው አወቃቀሩ። አሁን እኮ የሜረስ ፓርቲ አለ፣ የሻቲት ፓርቲ አለ፣ የቲክቫ ለእስራኤል አለ፣ ቤኔት አለ፣ ሊበርማን አለ። እነዚህ ሁሉ አንድ ነገር በሚወሰንበት የነሱ ደግሞ አባላት አለ፣ ነፃ የክነሴት አባላት። አሁን ቤኔት ከሱ ውስጥ ብዙ ነበረ፣ ብዙ ተጽዕኖ የተደረገባቸው ሊመለሱ እና መጨረሻ ላይ ምንድነው መንግስት ውሳኔ ለማምጣት አንድ ውሳኔ ለመድረስ በጣም የሚቸገርበት ደረጃ ነው። ለዛ ነው ላፒድ ሁለተኛውን ቦታ ላይቀበል ይችላል። ይሄ መንግስት ጊዜያዊ ሂደትና ስራ ነው የሚኖረው። ለምን በጣም ካለፈው የበለጠ በጣም ውስብስብ ነው። የካሆን ላባን እና የሊኩድ የነበራቸው መግባባት የሚችሉበት አነስተኛ ነጥቦች ነው የነበሩ፣ ውሳኔ ላይ መድረስ የሚችሉበት ነበራቸው። ነገር ግን የአሁኑ ግን በጣም ውስብስብ ያለ ነው። መጋባቱን ይጋባሉ፣ ችግሩ በጋብቻቸው ጸንተው ግን ለብዙ ጊዜ አይቆዩም። አሁን አቶ ሽሎሞ አምስተኛው ምርጫ መሄዳችን አይቀርም። አቶ ሽሎሞ ማለቴ ነው። አቶ ሽሎሞ አሁን አንድ ምርጫ ወደፊት እሁድ ያው አዲስ መንግስት ይመሰረታል።
ነገር ግን አንድ ከፍተኛ የጸጥታ ጉዳይ ከፍተኛ ማውንተራ የጸጥታ ጉዳይ ከተፈጠረ ለምሳሌ ሚያብ ይሁዳና ሰማራ ቀበሌዎች አሁን አንድ ችግር የተፈጠራለ ያለ ህግ የተቋቋመ መንደር ወይም ሰፈር አለ ይነሳብ ይባል የሆነ እንዳጋጣሚ ግድያ ተፈጥሮ ሽብር ፈጠረ ግድያ ተፈጥሮ እርምጃ ልውሰድ ቢሉ ናፍታሊን ቤኔት የቀኝ ክንፍን የሚያንጸባርቁ ናቸው። ባይደን ጣልቃ ቢገቡ ብዙ የተለያዩ ነገሮች አሉ። የጸጥታ ጥበቃውን እንኳን ብንወስድ ጸጥታ ማለትም የሲቪል ጉዳይ ነው የሚከታተሉት ብንልም አሁን አረቦቹ ልመጣልን ነው ለምሳሌ እንደሚባለው አንደኛው ነው ትልቁ ነገር አቪክቶር ሊመርማል ከተግባራ ላይ ያውለዋለው የሚሉት የመከላከያ ሚኒስትርን ጽፈት ቤት በጀት ለማሳደግ ነው አሳድጋለው የሚሉት እነዚህ ነገሮች ሁሉ ሊበታትኑት አይችሉም ይሄን መንግስት በጭራሽ ሊበታትኑት አይችሉም ለምን መሰለ እኔ አንድ ነገር በእውነት እዚ ላይ አሁን ሰሞኑን እስከ ትላንትና ድረስ ሁለት የክነሰት አባል ሰርቀው ቢኒያሚን ናታኑ መንግስት እናቋቁማለን በማለት ሰርቀው አዎ በመስረቅ ማለት ነው አቶ ጋቢም አቶም ዶክተር መልካሙ ፍላጎታቸውና ያው አሸነፍን ለማለት ነው ዳኑ ቆቃይ ሰርቆ መህል ምን መሰለ በኔ በኩል ቢኒያሚን ናታኒው ባለፈው ኦርሊን እንደሰረቁት ሁሉ ሰርጠው ቦታ ሰጥቷቸዋል ያው ጉቦ ማለት ይቻላል እንደ አዎ ምክንያቱም አንድ ሰው ራቢን በወስወሱነት ጊዜ አደለክ አረ ጥሩ አይደለም ያልኳ አይደለም ስለቆም መሰለ ከከዲማ ወደ ሌላ ፓርቲ ስትሄድ ተሰርከህ ነው ሄድ ወይስ ሰርከህ? እኔ ወደ ምርጫ ነው ሄድን ልዩነት አለው ለምሳሌ አንተ ፓርቲ ለቀ ወደ ሌላ ፓርቲ መሄድ ትችላለህ ፓርቲ ለቀ በምትሄድበት ጊዜ ለህዝብ ምረጡ ይብለት ቀርባለ ህዝብ ካልመረጠህ አልወረጠህም ከመረጠህ በኋላ ግን አጠቃላይ አንተ ይሄኛውን ትተህኛው ወደዚህኛው መሄድ አይቻልም ሆኖም ግን ቆይ ልንገርህ የኛ የእስራኤል ሀገር የመንግስት አወቃቀር ፓርላመንታሪዝም ሲስተም ነው ፓርላመንታሪዝም ሲስተም እስከሆነ ድረስ ብዙ ጉዳትም አለው ጥቅምም አለው አሁን ያለው ፋክት እንዴት ነው ፓርቲዎች ካንድ ላይ ሆኖ መንግስት ማዋቀር ነው ስለዚህ ልዩነት አለው ፓርቲ እንደ ፓርቲ መምጣቱና የሌላውን ፓርቲ መስረቅ ለምሳሌ እኔ በክነሰት በነበርኩበት ጊዜ ቢኒያሚን ናታኒው ሆክ ሞፋዝ ቢባል ሁሉ አሳልፈው ነበር የከዲማን ሰዎችን ቆፍሮ ለመውሰድ ማለት በነገራችን ላይ ይሄ መንግስትም አሁን ያሰቡት ያቀዱት እቅድ አለ ለምሳሌ ከሊኩድ ለመስረቅነቱም ያቀዱት ህግም አለ እኔ በአጠቃላይ እንደ ምሽፓታን ወይም እንደ ትክክለኛ ነው ብያል ገምትም በነገራችን ትክክል አይደለም ምክንያቱም አይዲዮሎጂ በጣም አስፈልጊ ነው አይዲዮሎጂስ መስረቅ ይመጫል ቆይ አይዲዮሎጂን መስረቅ የምትለው ለምሳሌ የነሱ የሚስማሙበት የመንግስቱ መተዳደሪያና ደንብ ነው ወሳኝ ቆይ መልካሙ የህግ መተዳደሪያና ደንቡ ነው ወሳኝ በመተዳደሪያና ደንቡ ላይ አሁን ጋቢ አልተፈራረሙትም ያለውን ከዛ ላይ የሚፈራረሟቸው ነገሮችን ከተስማሙ የሚስማሙባቸው ነገር አለ ለምሳሌ አንተ ያነሳው ጉዳይ አለ ጸጥታ ጉዳይ በተመለከተ እቺ ሀገር እስራኤል ሀገር ምንም አይነት ድርድር የለም ከማንም ጋር ቢሆን ማንኛውም ጠቅላይ ሚኒስተር ሆነ የውጭ ጉዳይ ነበር መንሱር አባስ ቢፈልግ እስራኤል ሀገር ይደግፋል ካልፈልግ አይተው በዚህ ምክንያት ለምሳሌ እስራኤል ሀገር ቆይል ገረ እስራኤል ሀገር የጸጥታ ጉዳይ ተነስቶ ቢኒያሚን ናታው ወይ ሊኩድ ሌሎች ፓርቲዎች ለምሳሌ መንግስቱ ላይ ጥኑት ምክንያቱም የጸጥታ ጉዳይ ነው ስለዚህ እንደዚህ አይነት ነገሮች አሉ በአጠቃላይ ስንመለከተው እኔ እንደሚመስለኝ ከሆነ ስማ ጻፍ ልንገር መልካሙም ይስማ አቶ ጋቢም ይስማ ይሄ መንግስት 4 አመት ይጨርሳል ኦኬ ታር ጋቢ ተናገረ መልካም አንተ ተጣጣቀልኛል ጋቢ ባጭሩ ባጭሩ ትልቅ ነገር የተናገረው አንተ ተጣጣቀልኛል አዎ ባጭሩ የመንግስቱ ይሄ የሚቋቋመው የመንግስት ህይወት በጣም አጭር ነው ስለዚህ ብዙም ነገር የሚያስከር ነገር አይደለም ሌላው መስራቅ በሚባለው ሁኔታ ይሄ የፖለቲካ ጨዋታ ነው እንጂ መስራቅ አይደለም እኛም አንተ እንግዲህ የፓርላማ አባል ስለነበር ብዙ ነገሮችን ስታስተላልፉ ስለነበረ ይሄ በእውነት የፖለቲካ ጨዋታ ነው መባል ያለበት ስለዚህ አሁን ያለው ሁኔታ እስካሁን ድረስ ማይግባቡበት በርካታ ነገሮች አሉ እነዚህ አሁን ለዚያም ነው እንግዲህ መንግስቱ ህይወቱ አጭር ነው እኔ የምለው ያልተግባቡበት በርካታ ነገሮች አሉ እስካሁን ድረስ ያሉት ምንድነው አንድ የሚያግባባቸው ነገር ምንድነው ጠቅላይ ሚኒስትር ቢኒያሚን ናታኒውን መጥላት ይሄ በዚህ ላይ ሁሉም ተግባብተዋል ምንድነው ያለው ዶክተር አብርሃም የግራር ሙጫ አዎ ይሄ ሙጫ ብለ ሰምተታ ለአራት አመቱ ናታኒው ለዚያ ካልከማ ቢቷ ራሱ ቢኒያሚን ናታኒው ከዚያው ሆኖም ቢሆን አሁን እነሱ ተዛው ቢቀመጡ ማራዙ
ትንሽ ጊዜ አይተው ወዲያውኑ ራሳቸው ይጥሉታል ይበታተናሉ ምክንያቱም ትላንት ለምሳሌ አንድ ህግ ቀርቦ ነበር ያም ደግሞ ራሳቸው በቀኝ ህግ የነበረ በቀኝ ክንፍ የነበረው ዘበልኪን እነዚያ ሁሉ ይፈልጉት የነበረውን ህግ አሁን ሊኩድ ይዞ ሲቀርብ ደግሞ አሁን ነገ ቆሁን ራሳቸው ህግ ሊደነግጉ ያቀረቡትን ሊኩድ ሲያመጣው ይጥሉት እኮ ናቸው ዶክተር መልካም አታጠቃልልኝ እንግዲህ ያው የድር ማህበር ምትላቸውን ዶክተር አብርሃም እንዳለው ግራር ሙጫ ብሏል ጠቅላይ ሚኒስትሩ እስካሉ ድረስ እነዚህ ሽሎሞ እንዳለው ሊሆን ይችላል አራት አመት ሊያገለግሉ ይችላሉ አዳ አራት አመት አንድ አመትን በእኔ አሁን እስካሁን ምንድነው ትንቢት ለትንቢተኞች ነው የሚሰጠው ተናግሬ አላውቅም ነገር ግን አሁን በጣም ዛሬ ደግሞ አሁን ተራንተ ነው እሱ አሁን 100% ደርሷል ይወጣል እሺ ያላቸው ሪዮት ዓለም የተለያየ ነው እኔ እንደ መምህርነቴ ምን አይነት ቁም ነገር ከነሱ ለተማሪዎቻችን ማስተማር ለምሳሌ ምናስተምራቸው ተማሪዎቻችን ባላማ ጽኑ ይሆን ጠንካራ መሆን አለብህ አላማህን መሳት የለብህም የሚል ነው እነዚህ ግን በመርጫው ሰዓት የተናገሩት አላማና አሁን ወደ ወንበሩ ለመቅረብ ያቀረቡት አጀንዳ ሰማይና መሬት ነው ሌላው የአሜሪካ አለ የአሜሪካ ተጽኖ አለ ለምሳሌ አሁን የባንዴራ ኢየሩሳሌም ይዞ በኢየሩሳሌም በእስራኤል ዋና ከተማ ባንዴራ ይዘው ጻዳት ወይ ሰልፍ ለማድረግ አይን የአረቦችን አይን ለማውጣት ማለት ነው ስለመጣ ከአሜሪካ ተጽኖ ስለመጣ ይሄን ማድረግ አልቻሉ እስራኤል የራስዋን ህልውና የመወሰን መብት ያላት ጠንካራ መሪዎች ያሏት አገር ናት በዚህ አሁን በአለው የድር ማህበር ግን ከአሜሪካ ተጽኖ ከሌላም አንዳንድ ወሳኝ የሆኑ ነገሮች በሚመጡበት ሰዓት በአለምና ባለን ሁኔታ የሚታየው ህዝቡም ዝም ብሎ የሚቀመጥ አይመስለኝም እና ለዛ ነው አጭር ጊዜ ነው ቢኖራቸው ለምን የማይግባቡባቸው ብዙ ነገሮች አሉ አለም አብሰው ቢያርሱ ባለም ይመለሱ ብሏል የሀገሬ ገበሬ አለም አብሰው አሁን ሽፍንፍንፍን ቢያደርጉት ወንድሜ ሽሎሞ ነገ ጧት ጠንካራ ስራ መብቀል ሲጀምር ፍሬ መስጠት ሲጀምር ታረሰው በደንብ ያለማው ችግር ይፈጥራል ሰርዶ ያበቅላል ሾህ ያበቅላል እና በጣም አስቸጋሪ ነው የሚሆነው ያም ሆነ መልካሙን እንመኝላቸዋለን ወደ ምን እንነጋገራለን ገና ሰሞኑን ይሄን ማስመልከትም ካቢኔው ከተዋቀረና ከተቋቋመ በኋላም በፌስቡክ ከተጣለ ልዩ ስርጭትን ሰፋ ያለ እናደርጋለን ከጠቅላይ ሚኒስትር ቢንያሚን ናታንያሁ በኋላ እስራኤል የሚለውን እውነትም እሁድ ቃለ መሐላ ተፈጸመ በፌስቡክ ስርጭታችንና በከዚያም ስርጭታችን እንወያይበታለን ዶክተር መልካሙ በጣም ነው ማመሰግነው አመሰግናለሁ ወንድሜ ሽለሞን ለማስደሰት ኡልፓኑ ነው ድረስ እንመጣ ያኔማ ተጋብዘ በክብር ነው የምንቀበለ እንግዲህ ልዩ እንክብካቤ በጣም ጥሩ ሀሳብ ነው አመሰግናለሁ ስለውይቱ ባልደረቦቼ በጣም አመሰግናለሁ ማስተዋወቂያ ያስልን ኩራትና ኩራን ተመልካቾቻችን የኦክታ ዜና ፍለግዚያችን አሁን ይዘን እንቀርባለን በሀገራችንና በአለም ዙሪያ የተከሰቱ የለቱ ዜናው ፖለቲካ ማህበራዊ ደህንነት ኢኮኖሚ ስፖርትና ሌሎችን አቶ ሽሎሞ ዶክተር መልካም ተንታኞቻችን በቀዳማዊና አዳዲስ ርዕሶች ጋቢለ ስለተማ አመሰግናለሁ ዘወትር ከምሽቱ 9 ሰዓት በወቅታዊ ዜና ዝግጅታችን ይዘን ቀርባል IETV ከማስታወቂያ ተመልሰናል ከአጼ ቴዎድሮስ ከ1855 ዓ.ም ተምራት እስከ ዶክተር አብይ አህመድ ድረስ አሁን 2021 ዓ.ም ተምራት ድረስ አዲስ ቷሪ ኢትዮጵያ ምን ትመስላለች የሚለው ሰፋ ያለ ውይይት በያዝነው ሳምንት በፌስቡክ ቀጥታ ስርጭታችን አስተላልፈን ነበር ይህ ስርጭት ሙሉ ለሙሉ ደግሞ በጣቢያችን የፊታችን እሁድ በከዚህም ከዚያም ዝግጅታችን እሁድ ምሽት ይቀርባል ውይይቱ በማስመልከት የውይይቱ ዓላማ መጀመሪያ ደረጃ ሰኔ 1 ቀን በኢትዮጵያ ብሔራዊ ምርጫ ይካሄዳል በመጠኑ ቀንጨብ አድርገን በያዝነው ሳምንት ማክሰኞ በወቅታዊ ዜና ክፍለ ጊዜያችን አቅርበን ነበር እንደሆ አጼ ቴዎድሮስ 1855 ዓመተ ምህረት ስልጣን ለሚያስችሏል ስልጣን ከመያዛቸው በፊት አቶ ሽሎሞን ቀደም እንዳልከው ሽፍታም ነበሩ ብዙ ትግልም አሳልፈዋል የኮሶ ሻጭ ልጅም እየተባሉ ሲታሙ ነበር ስለተፈሩ ስለተከበሩም ራስ አሊ በወቅቱ
የጎንደር መሳፍንት ነበር። የጎንደር መሳፍንት ነበር። አዎ የመጀመሪያ መሳፍንት ነበር። ልጃቸው ሰጥቷቸው ነበር ለትዳር። አዎ ተጌቶ አበች ይባላሉ። ልጃቸውም ተጌቶ አበች ናቸው። እንዳውም የራስ አሊ ልጅ ሆነው ታጠቅ ብለው ቴዎድሮስን ኢትዮጵያ ስካውን አሁን እንዳለች ስካለች በደረጃ ላይ እንዲደርስ ከፍተኛ አስተዋጽኦ ያደረጉት። እሺ ዶክተር መልካሙ ባንተ ልጀምርና ሶስት ነገስታትን ነው በኢትዮጵያ ባንድ ላይ ለማጠቃለል ለመልከት እንፈልገው። ቴዎድሮስ ከዛ በኋላ ከቴዎድሮስ በኋላ ብዙ ሰው ማያውቀዋል። ሁለት አመት እስከ 3 አመት ድረስ የጎጃሙ አጼ ተክለ ጊዮርጊስ ኢትዮጵያን አስተዳድረዋል። ከዛ በኋላ ነው አጼ ዮሐንስ አሸንፈዋቸው አጼ ተክለ ጊዮርጊስን አጼ ዮሐንስ አሸንፈዋቸው ያው ያየናቸው አጼ ዮሐንስን አሸንፈዋቸው ተክለ ጊዮርጊስን ህይወት ካጠፉ በኋላ ነው አጼ ዮሐንስ ኢትዮጵያን ለማስተዳደር የቻሉት። ዶክተር መልካሙ እንግዲህ የኢትዮጵያ ታሪክ በጣም ረቂቅና አልማዝ እና እንቁ ነው ብለውም ማጋነን አይሆንም። ኢትዮጵያ እንደሁሉ ዘመናት ዲሞክራሲም የነበረባት በተለይ በእያንዳንዱ ክፍለ አህጉር በክፍለ ሀገር የራሱ የሆነ የአውራጃ የወረዳው በመሳፍንትና በራስ ተዳደር የነበረች እስከ አጼ ቴዎድሮስ ድረስ ማለት ነው። አጼ ቴዎድሮስ ሽፍታ አይደሉም። አጼ ቴዎድሮስ ለአርነትና ለነጻነት ተዋጊ ናቸው። አጼ ቴዎድሮስ በጣም ጨካኝ ናቸው። እውነትን የያዙ ታላቅ መሪ ናቸው። እንዳደርገህ አድርግ እንደሚለው እንደ መጽሐፍ ቅዱሱ የሰረቀ ካለ በየትኛው እጁ እንደሰረቀ በተለይ በኢትዮጵያ በድሮ ሰዓት እኔ ሳድግ ቤት ዓለም አጫዋች አዝማሪዎች ነው ለመንግስት እንደ ዛሬው መረጃ ድርጅት የሚያስተላልፉ የነበረው በየድግሱ በየአዳራሹ የሚነገረውን ነገር እና አንድ አዝማሪ ምንድን ነው ያለው? እዩቴኛን ሙር እዩቴኛን እብድ አምስት ጋሻ ሆኖ ጉራምባ ሲወርድ ጉራምባ ከደንቢያ አካባቢ ያለ ቦታ ነው። እቴጌ ጣይቱን ጦር ትልቅ ጦር ለመግጠም አምስት ራሱ ሆኖ ነው አጼ ቴዎድሮስ ወደዚያ የሄደው እና መጨረሻ ላይ ድል አድርገው አዝማሪን ተጠርቶ ቀረበ። እስኪ ያንን የገጠምከውን ግጥም ድገመው ተባለ። አፍ ወዳጁን ያማል ስራ ሲያጣ ዱላ ይገባዋል የአዝማሪ ቀልብ አጣ ቢል አረ እንደገና ያንን በለው። መጨረሻ ላይ አማራጭ አልነበረውም። እዩት የኛን ሙር እዩት የኛን እብድ አምስት ጋሻው ነው ጉራምባ ሲወርድ አርባ ግረፈው ተብሎ አርባ ጅራፍ ያስደረፉት እና ከዛ በመነሳት የኢትዮጵያን አንድ ለማድረግ አንድ እግር በርበሬ መንቀላቅቷችሁ አቃጥሎ ለምልሞ አንድ ዶይፍዟችሁ ሸዋ ድረስ በመሄድ ሸዋ ላይ ከደረሱ በኋላ ወደ ጎንደር በሚመለሱበት ሰዓት ህፃኑን ልጅ አጼ ምኒልክን ወደ እንደ ግዞት ማለት ነው ወደ ጎንደር ይዘውት እንደሄዱና በተለይ የአጼ ቴዎድሮስ በጣም ከፍተኛ አስተዋጽኦ ለኢትዮጵያ በመቅደላ ላይም የሰሩት ጩኸት በረከተ፣ በመቅደላ በኩል ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ ያሰኙት እና የኢትዮጵያን ዘላለማዊነት ጠብቀው የቆዩ ናቸው። በኋላ ወደ እስኪ ደግሞ ለዶክተር አብርሃም ብዙ አንድ ፋሲል እዚህ ላይ ማጠቃለል ካለ አጠቃለሁ ባለኝ። እሺ አዎ፣ አጼ ምኒልክን ወስደው አጼ ምኒልክ ሲወለዱ ንጉሥ ሳህለ ስላሴ አያታቸው ምኒልክ ሸዋ የሚል ስም ነው የነበራቸው። ምኒልክ የሚለውን በራይና በአዋቂ ምኒልክ የሚባለው ለኢትዮጵያ ታላቅ ታምር የሚሰራ ንጉሥ ይሆናል የሚባለውን ስለያዙ አያትየው እኔ ነኝ ምኒልክ ብለው ነው የነበረ እና መጨረሻ ላይ ነው ወደ የእሳቸው አለመሆኑን ይሄ ጳውሎስ ኛኞ ከጻፈው አጤ ምኒልክ ከሚለው መጽሐፉ 12ኛ ገጽ ላይ የሚገኝ ታሪክ አለ እና መጨረሻ ላይ የአጤ ምኒልክ የሆነው እና በኋላ ጊዜ ካለ ሰፋ አድርገን እንነጋገርበታለን። ኦኬ ዶክተር አብርሃም ከዚህ ላይ ሁለት ነገሮች ከታሪክ ጋር ያልተመጣጠኑልኝ አለ። አንደኛ ፌደራሊዝምን አጼ ቴዎድሮስ ነው የጀመሩት የሚለው አባባል ከታሪክ ጋር ትክክል ሊሄድልኝ አልቻለም። አስረዳ በኢትዮጵያ ነው ብሎ አቶ ሽሎሞ ያቀረበው አንተ ደግሞ ያለን አመለካከት በአጼ ቴዎድሮስ እንዲያውም ፌደራሊዝምን ተቃውመው ኢትዮጵያን አንድ አድርገው ለመግዛት የተነሱ ንጉስ ነው የነበሩ። በዛን ጊዜ ፌደራሊዝም አይባል እንጂ የመሳፍንት ዘመን ነበር የሚባለው።
እና በመሳፍንትነት ቆይ ሐሳቤ ልጨርስ። በመሳፍንትነት አገሪቱን ተከፋፍለዋት ነበር። የጎጃም ራሱን የቻለ መሳፍንት ነበር። እነ ሳህለ ስላሴ እና ኃይለ መለኮት በሽዋ ነበሩ። እነ ደጃችውቤ በስሜን ነበሩ። እንደዚሁም ደግሞ በትግራይ የነበሩት ደጃች ንጉሴ እንደመሳሰሉ ሁሉ እነዚህን ሁሉ አጥቅተው ነው እንግዲህ አጼ ቴዎድሮስ አንድ መሆን አለበት ብለው የአንድ የኢትዮጵያ ንጉስ ተብለው ደረስጌ ላይ ነግሰው አጼ ቴዎድሮስ ሲዩም እግዚአብሔር ንጉሰ ነገዘ ኢትዮጵያ ተብለው ነገሱ። ከዚያ በኋላ የኢትዮጵያ ባል የኢየሩሳሌም ጮኛ ይያሉ ይፈክሩ የነበረ። ስለዚህ መከፋፈልና ፈደራሊዝም ተቃወሙ። የመሳፍንትን አገዛዝ እንዲወገድ አድርገው እንድትሆን ያደረጉ ናቸው ለማለት ነው። ትክክል ነው። መሳፍንት አገዛዝ ተክለ አጼ ተክለ ጊዮርጊስ ጎጃም ናቸው የተባለው ደግሞ ትውልዳቸው ላስታ ነው። እሳቸው የቀድሞ ስማቸው ዋጋ ስዩም ጎበዜ ነበር የሚባሉት። ከአጼ ምኒልክ ዘር ሲወርዱ የተዋርዱ የመጡ ናቸው። ዋጋ ስዩም ጎበዜ ብለው እንደዚሁ ጣሊያ እንትን ይሄ እንግሊዞች እንኳ አጼ ቴዎድሮስ ሊዋጉ በመጡ ጊዜ የትግሬው ደጃሽ ንጉሴና የላስታው ዋጋ ስዩም ጎበዜ እነሱ ናቸው እንግሊዞችን እየመሩ አገሩን ድንበሩን መንገዱን እያሳዩ አመጣው አጼ ቴዎድሮስን ያስጠቋቸው። ይሄን እንግዲህ ከአቶ ተክለ ጻድቅ መኩሪያ ከጻፈው መጽሐፍ ላይ ማስተካከያውን ተቀብለነዋል። በደንብ ነው ማለት ነው። ማስተካከያውን ተቀብለነዋል። የተምታታው ሁኔታ ነበር ጎጃምና ላስተማሮች ሹም ራሱ ዋክሹም ባላታቸው ዋክሹም የላስታ ማለትም የላስታ ሹመት ነው። ሁላችንም እናውቀዋለን። በላስታ አካባቢ የሚሰጡ ሹመቶች ትልቁ ቦታ ያዘው ዋክሹም የሚባለው ሹመት ነው። ትክክል ነው። ቆይ እንመለሳለን። ከዛ በፊት እንግዲህ ወደ ማጠቃለሉ እየተቃረብን ነው። የጊዜያችን ሁኔታ ነው። እስቲ ወደ አጼ ቴዎድሮስ የመጨረሻ ጊዜያት ስንመለስ እዚህ ላይ ደግሞ መጨመር የምፈልገው ዶክተር አብርሃም ሰማኛለህ፣ መልካሙም አቶ ጋቢ ወደ መቅደላ ከመሩት መካከል ደጃዝማች ንጉሴ ብቻ ሳይሆኑ በኋላ አጼ ዮሐንስ የሆኑትም ደጃዝማች ካሳም ነበሩበት። ሶስቱ በየበኩላቸው እርዳታ ሰጠው ለእንግሊዞች። እንግሊዞች መቅደላ እስኪገቡ ድረስ እንዲገቡ መንገድ ከፍተውላቸው፣ ነገር ግን ያሏቸው ነገር ቢኖር በወቅቱ አይ ቴዎድሮስን እኛ ጠላታችን ስለሆነ አሸንፉልን፣ ከዛ በኋላ ግን አገሪቱ ውስጥ መቆየት የለባችሁ ጥላችሁ መውጣት አለባችሁ ነው የሚል ያሏቸው። እንግሊዞችም ሲለቁ ለሁሉም የጦር መሳሪያ ሰጥተዋቸው ነበር። በዚህ ምክንያት ነው በኋላም ጦርነቶች የተከፈቱት። እዚህ ላይ መጨመር ፈልገው የመጨረሻውን የቴዎድሮስን ጊዜያት እንድንመለከተው እና በአንዳንድ ደቂቃ ብቻ ጊዜ ስለሌለን ሁላችንም እንድንመለከተው የአጼ ቴዎድሮስ አንድ ትልቅ ነገር የመጨረሻ ላይ ለማንኛውም መሪ ምሳሌ ሆነው የሚኖረው ምንድን ነው? በዛን ጊዜ እሳቸው ገና ሊያዙ ሲሉና ኃይላቸውን ሲያጡ ወታደራቸው ምንድን ነበር ያላቸው? እነዚህን እስረኞች ሁሉ እናምጣና እንጨፍጭፋቸው ነበር ያላቸው። ራሳቸው ራስን ግዳም ብለዋቸው ነበር አለ። አጼ ቴዎድሮስ ግን በፍጹም መገደል የለባቸውም አሉ። ኦኬ፣ ይኸውልህ እዚህ ላይ የምጨምረው አለ። ከዛ አስተያየታችሁ ብያሉ በእያንዳንድ ደቂቃ አጼ ቴዎድሮስ ንግግራቸው መቀጠል ይላል። አሁን ደግሞ ታሪካዊ ልቦለድ ያቤ ጉበኛን እየወሰድኩ ነው። በደብረ ታቦርና በመቅደላ መካከል በቀሩልኝ ትንሽ ጊዜያቶች ክፍሎች ያለው ህዝብ እንኳ አመፀብኝ። ወደ መጨረሻ ግዟቸው ነው። ለመሞት የማልፍበት መንገድ ስጡኝ። ዳግመኛ ይመለስብናል ብላችሁ እንደሆን ይህ አይደረግም። ህዝቤ ብቻ ሳይሆን ወታደሬም አብዛኛው ከርቶኛል። ተውኝ፣ ወደ መቃብሬ ለመጓዝ መንገድ አትነፍጉኝ። እንዴት ለዋል? እንዴት ተዋላ? አጼ ቴዎድሮስ እኔ በመጀመሪያ ደረጃ አብርሃም ካለው እና እኔ ካለው አንድ ማሳመንትን መናገር ፈልጋለሁ። ስለው መከፋፈል ሳይሆን እሳቸው የአገሪቱ ንጉሰ ነገት ዘኢትዮጵያ ተብለው እንዲሾሙ የሁሉም መሪ ማለታቸው ያጠቃለነዋል። የአካባቢው ገዥ ነበር ግን እሳቸው ንጉስ ከሆነ በኋላ አካባቢ ገዥዎችን ሾመዋል። በአጠቃላይ የቴዎድሮስ ታሪክ ሲነገርም የማያልቅ ታሪክ ነው።
በኢትዮጵያ ላይ የሰጠው ያደረገው ወራዊነት ዶክተር አብርሃም ጋቢ ዶክተር መልካሙ ተሽሎን ተብቁኛለ ከማስተካከያ ተመልሰናል ተመልካቾቻችን ኢትዮጵያና እስራኤል በንግድ ዘርፎች በቱሪዝም ግንኙነት በተለይ የምግብ ቱሪዝም የሚባል አዲስ መሮ አዲሱ ከጥቂት ወራት በፊት ወደ እስራኤል የመጡት አምባሳደር አታለሙ የጀመሩት ፕሮግራም አለ። ይህ ዝግጅት በዛው ሳምንት ሐሙስ ቴላቪቭ ያፎ በሚገኘው በሽሞን ፔረስ የቀድሞ እስራኤል ፕሬዝዳንት ዝም በሚጠራው ማዕከል ተካሂዶ ነበር። ይህን በማስመልከትም ለበበሉ ተመልካቾቻችን በዛው ሳምንት ሰኞ አስቀድመን ከዲፕሎማት ኑር ጋር ውይይት አድርገን ነበር ነው። ተመልካቾቻችን ዝግጅታችን ይቀጥላል። የፊታችን ሐሙስ ሰኔ 10 ቀን የኢትዮጵያ የባህል ምግብ ትርኢት በቴላቪቭ የኢትዮጵያ ኤምባሲ ጽፈት ቤት ይደረጋል። ለዚህ እንዲህ ተጨማሪ ማብራሪያ ለመስጠት ወደ ስቱዲዮአችን ዲፕሎማት ኑርሴንን ከብጃለሁ። ጤና ይስጥልኝ አቶ ኑርሴን። ጤና አታይቸው። እንግዲህ እስኪ ይህ ዝግጅት ዘንድሮ ዝግጅት ካለፉት አመትም ሲነጻጸር እንግዲህ ምን የተለየ ዝግጅት ነው ዛቸው የቀረባችሁት? በጣም ጥሩ። እንግዲህ የፊታችን ሐሙስ የምናካሄደው መርሃ ግብር የምግብ ብቻ አይደለም። የኢትዮጵያ ምግብ ዲፕሎማሲ የኢንቨስትመንትና የቱሪዝም ማስተዋቂያ መርሃ ግብር ሶስቱን ያካተተ ነው። ሶስቱን ያጠቃልላል ማለት ነው። ያጠቃልላል። እሺ። አንድ በሁለተኛ ደረጃ የሚካሄደው በኤምባሲያችን ጽፈት ቤት ሳይሆን ቴላቪቭ ጃፋ በሚገኘው የፔሪስ የሰላምና ኢኖቬሽን ማዕከል ነው። እዛ ነው የምናካሄደው። ይሄ ነው በእንግዲህ አድራሻው ማለት ነው። እንግዲህ ከኤምባሲያችን ጽፈት ቤት ሳይሆን ከሽሞን ፔሪስም በተዛጋ የሰላምና ኢኖቬሽን ማዕከል ቴላቪቭ ጃፋ እሺ እዛ በሚገኘው የፔሪስ የሰላምና ኢኖቬሽን ማዕከል እዛ ውስጥ ነው የምናካሄደው። በዝግጅቱ ምንድነው የሚካሄደው? ምን ያጠቃልላል? ምን ያካተታል? እስኪ ዝርዝር አድርገልን። በጣም ጥሩ። አሁን እንግዲህ ያው እንደምናውቀው ኢትዮጵያ ከ80 በላይ ብሔር ብሔረሰብ ያላት በተፈጥሮ የበለጸገች ጥንታዊና ነጻነቷን ጠብቃ የቆየች ሀገር ነች። አሁን ኤምባሲያችን እያደረገ ያለው ምንድነው እነኚህን ነገሮች ለቀሪው ዓለም ማህበረሰብ በማስተዋወቅ የኢትዮጵያን ገጽታ ለመገንባት ስራ ነው። ከዚህ በፊት ታስታውስ ከሆነ የአድዋን ድል ስናከብር በርካታ ሰዎችን በመጥራት ኢትዮጵያ ነጻነቷን አስጠብቃ የቆየች ብቸኛ አፍሪካዊት ሀገር መሆኗን አስተዋውቀናል። በዚህም ሰዎች የማያውቁትን በመገንዘብ በጣም እየተገረሙ ለካ ከሌላው አፍሪካ ሀገር የነጻነት ቀን ሲያከብር ኢትዮጵያ ከአፍሪካ ውስጥ ብቸኛዋ የድል ቀን የምታከብር ሀገር መሆኗን የተረዱበት። ቀጥሎ እንግዲህ ተፈጥሯችን በተፈጥሮ የበለጸገች ሀገር በመሆኗ የተለያዩ አይነት የተፈጥሮ ተሰጥኦዎቿን ከዛ ውስጥ ቡናን በማስተዋወቅ ቡና መገኛ መሆኗንም ጭምር በማስተዋወቅ ይህንንም ለመጀመሪያ ጊዜ እያወቁ ስለ ኢትዮጵያ ያላቸው ግንዛቤ በጣም ከፍ እያለ እየመጣ ነው። ልክ በተመሳሳይ ሁኔታ አሁን የምናካሄደው የኢትዮጵያን ባህላዊ ምግብ እንደዚሁም የቱሪዝም መስህቦች እንደዚሁም ለኢንቨስትመንት ያላትን ምቹ ሁኔታ የማስተዋወቅ ሂደት ነው። ለምግብ ዲፕሎማሲው ስነሳ እንግዲህ እንደምናውቀው ምግብ የህይወታችን አካል ነው። በመሆኑም የሰው ልጅ እርስ በርስ ለመቀራረብ ትስስር ከሌላው ጋር ለመፍጠር ምግብን ይጠቀማል። ይህን የተረዱ ምግብ ከሰው ጋር ለማቀራረብ ከሰው ጋር ትስስር ለመፍጠር ያለውን ጠቀሜታ የተረዱ ሀገራት ያው ምግብ ለዲፕሎማሲ ስራ በማዋል ላይ ይገኛሉ። እኛም እያደረግን ያለ ነው እንግዲህ ኢትዮጵያ ያው የራሷ የሆነ ጥንታዊት ሀገር ከ80 በላይ ብሔር ብሔረሰብ ያላት ሀገራት በመሆኗ የኛ ሀገር ምግብ ለዲፕሎማሲ ስራ የማዋል ስራ ነው ማለት ነው። እንደምናውቀው የኢትዮጵያ ምግብ እንግዲህ ከሌላው ዓለም በጣሙም ይለያል፣ በምግብ ይዘቱም ይለያል። በአብዛኛው እንግዲህ ኢትዮጵያ ውስጥ ጤፍ ስራ ላይ ይውላል። በምግባችን ላይ ጤፍን ከተመለከተን እንግዲህ አሁን ዓለማችን ላይ ሱፐር ፉድ ከተባሉ የምግብ አይነቶች ውስጥ ነው ጤፍ። ጤፋችን እንደው ወደፊትም ትንሽ ያሰጋል፣ ይወደዳል ወይስ እንዴት ነው? ይጠፋ ይሆናል የሚል ስጋትም አለ። ምክንያቱም በአሁኑ ሰዓት ከጤፍ ምንም የማይሰራ ነገር አለ። ዳቦ ብትል፣ ኬኩ ብትል፣ ሁሉ ነገሩ እየተዘጋጀ ነውና አሁን ይሄ ምንድነው ዓለም ላይ ጤፍ ያው ብዙ ጽሁፎችን ልታነብ ትችላለህ። በአሁኑ ሰዓት ዓለማችን
ሱፐርፉድ በቃ የምግብ ቁንጮ እየተባለ የመጣበት ሁኔታ ነው ያለው እና ይሄንን አሁንኛ ያደረገን ያለ ነገር ምንድነው ይሄንን ለሌላው ዓለም የማስተዋወቅ በማስተዋወቅ እንግዲህ የምግባችንን የኢትዮጵያ ምግብ ጣማ አለ ጥሩ ጣማ አላቸው ምግባችንን ከጣም ብቻ ሳይሆን የምግብ ዘቱ የተለዩ ልዩ ስለሆነ እነኚህ በማስተዋወቅ የገጽታ ግንባታ የመስራት ስራ ነው በነገራችን ላይ ይሄ ነገር ምንድነው የሚኖረው ፋይዳ ካልክ እንግዲህ ቀደም ሲል እንደገለጽኩት ምግብ አንዱ የመቀራረቢያ መንገድ ነው ኢትዮጵያን ቤትም ሀገር ቢኖሩ ከእንግዲህ የሚሰጡት ነገር አላቸው ማለት ነው አንድ ሰው ለምሳሌ አንተ እዚህ ከሌላ ቢላ እስራኤላዊ ጋር ቤት ልጋብስ ይችላል ይድና ዛሬ ምሳኛ ጋር እንብላ ብትለው የኢትዮጵያ ምግብ ምን ያክል ጠቃሚታ እንዳለው ተረድቷል የጤፍን ሱፐርፉድነት የምግብ ጣሙን ስለዚህ ምንድነው አንተን ከሌላው ማህበረሰብ ጋር ያቀራርባል ማለት ነው ለኢትዮጵያ ለምን ለኢትዮጵያ ምግብ ያለው ቫልዩ ያሰው ያለው ዋጋ ከፍተኛ ስለሆነ ያን መታረግለት ግብዣ በትልቅ አይን ነው የሚመለከተው ያ አይደለም እዚህ ላሉ ሆቴሎችም ከፍተኛ ገበያ ይፈጥራል ከዚህ በተረፈ ኢትዮጵያን ባለሙያዎችም የሚፈልጉበት ሁኔታ ይመጣል ምክንያቱም አሁን ጀራም بنመለከት የኢትዮጵያ ምግቦች ከሌሎች እስራኤል ምግቦች ጋር ሰው ሊመገባቸው ይችላል ብቻውን ሊመገባቸው ይችላል ስለዚህ በእነኚህ ሂደቶች የኢትዮጵያን ምግብ ያላቸውን ጣም የኢትዮጵያ ምግብ አይነቶች ያላቸውን የጤና ጠቀሜታ የተረዱ ሰዎች የኢትዮጵያ ባለሙያዎችንም የመፈለክ እንደገና የረፍት ግዚያቸውን ኢትዮጵያ ውስጥ ሄዶ የማሳለፍ አሁን አንድ ጥያቄ ልጠይቀና ለምሳሌ አንድ ሰው ለሳምንት ያክል ስብሰባ ሄድ ብትለው ከአፍሪካ ሀገር ውስጥ የትም ሄድ ይመስላል ስለ ኢትዮጵያ ምግብ ስለ ኢትዮጵያ ቡና ስለ ኢትዮጵያ ቱሪዝም የተረዳ ሰው የት ይሄዳል ብለ ታስባለ ከታ ወደ ኢትዮጵያ ከታ ወደ ኢትዮጵያ ነው ምክንያቱም አንደኛ ኢንጤፍ ያገኛል ቡና ይጠጣል ምርጥ የቱሪዝም ቦታዎችን ይጎበኛል እነዚህ ናቸው እኮ አንድ ሀገር እኮ ለሰው በጣም ዝቅተኛ የሆነ እንት ያለው ሀገር አይደለም አንድ ሀገር ከፍ ባለ ቁጥር የዛ ሀገር ኢኮኖሚያዊ ጠቀሜታ ይኖራል ለዛ ሀገር ማለት ነው ከኢኮኖሚያዊ ጠቀሜታው በዘለለ ደግሞ ዜጎቹ ይከበራሉ ምክንያቱም አሁን አንተ አይቼው እስራኤል ብትኖር ከእስራኤል ለቃ ሌላ ሀገርም ብትሄድ ሰው ትውልድ ኢትዮጵያ የሚለውን መጠሪያ አይተውም ትክክል አሁን በነገራችን ላይ ይህንን የምግብ ዲፕሎማሲ በርካታ ሀገራት ይጠቀሙበታል ለምሳሌ እየተጠቀሙ ካሉ ሀገራት ውስጥ ታይላንድ መጥቀስ እንችላለን አሁን ኢኮኖሚስት መጽሔት ላይ በ2002 ታይላንድ ያው የአገራ ምግብ እንግዲህ የታይላንድ ምግብ በጣም ታዋቂ እንዲሆን በማድረግ የቱሪስት ፍሰቱን ለመጨመር ከቱሪስት ፍሰቱ ከመጨመር ውጪ ለሀገራው ሸፍ ቀደም እንዳልኩት የምግብ ባለሙያዎች በጣም ተፈላጊ እንዲሆኑ ለማድረግ ከዛ ውጪ የምግብ ግባቶቿ እንግዲህ የታይላንድ ምግብ የወደሰው ከታይላንድ ምግብ መስሪያቃዎችን ይፈልጋቸዋል የነኛ ምርቶች ቁሳቁስ እንትሎች ምድ የምግብ ግባቶች ተፈላጊነት ለመጨመር ሌላው ቀደም እንዳልኩት ቱሪዝሙንም ለመጨመር በማሰብ በ2002 እንደዚህ የምግብ ዲፕሎማሲን ጀምረው ስንት ነበር ያገኘውት ዳታ አዛ ላይ ያስቀመጠው በ2002 ሲጀምሩ 5500 ምግብ ቤቶች ነበሩ በመላው ዓለም የታይላንድ እና በ2003 8000 ለማድረስ እቅዳቀሎች ሰሩ ነበር ይሄ ምንድነው ያላቸውን ጠቀሜታ በመረዳት ነው ስለዚህ እነዚህ ዞራ ኢትዮጵያኖችስ ምን ያህል እየጣሩ ነው ይሄን ነገር ለምሳሌ እንደ ሌሎች እንደ ተምሳሌታው እንደሰጠ እንደ ታይላንድ እንደዛ ለመድረስ አሁን የሚደረገው ስራ ኦኬ ኤምባሲው እናንተ የምታደርጉትኝ መርሃ ግብር አለ የምታደርጉትኝ ማስተዋወቅ ሁኔታ አለ ህብረተሰብ ህዝቡ ይሄን ነገር ለማሳደግ ወደፊት ምን የሚያደርገው ነገር አለ በጣም ጥሩ እንግዲህ አሁን እስራኤልን ብቻ بنመለከት ያው ከዚህ በፊት በግል በተናጣል ወደ 28 ሬስቶራንቶች አሉ ኢትዮጵያ ባህላዊ ምግብ ቤቶች እስራኤል ውስጥ እነኚህ ያው የኢትዮጵያ ምግብ በግላቸው ማስተዋወቅ ስራ ይሰሩ ነበር ሌሎች ሀገራት ደግሞ ስቴድ አሜሪካም አሉ ተለያዩ ዓለም ላይ ጀርመን ፈረንሳይም አሉ አሁን እዚህ እስራኤል ውስጥ ያሉት እነኚህ 28 ምግብ ቤቶች ከዚህ በፊት በግላቸው የሚያረጉትን ጥራት ኤምባሲው ያደረጋ ያለው ምንድነው ከኤምባሲው ጋር በመቀናጀት በእውቀት ላይ ተመስርቶ ይሄንን ነገር የማሳደግ ስራ ነው ይሰራን ያለ ነው ማለት ነው ዘንድሮ እነሱም ተረድተው ሆቴሎቹም ኢትዮጵያ ባህላዊ ምግብ ቤቶችም ይሄን ነገር ተረድተዋል ዘንድሮ 16 ይሳተፋሉ 16 እስራኤል ውስጥ ካሉት 28 16 ይሳተፋሉ በዚህ አጋጣሚ እኛ ሌሎችም እንዲሳተፉ እንጠራለን ማንኛውም አሁን ንበል ይሄን ማስተዋቂያ ንበል እንግዲህ የሚሳመን የሚያይ እንደዚህ የኢትዮጵያን ሬስቶራንት ወይ ምግብ ቤት ያላት መጣ በዛን ሰዓት መሳተፍ ትችላለች ማለት ነው ወይስ ከታ መጀመሪያ ከእናንተ ጋር ግንኙነት ማድረግ ከኛ ጋር ግንኙነት ይፍጠሩ መፍጠሩ ጥሩ ነው ለመቀናጀት ማለት ነው ለመቀናጀት ግንኙነት እንዲፈጥሩ አሁን ብቻ ሳይሆን ለወደፊቱ ምክንያቱም ቀደም እንዳልኩ እነዚህ ነገሮች
እኛ ምድር ፎርማል በሆነ ሁኔታ ስንሰራው እስራኤል መንግስት ባለስልጣናት ይመጣሉ፣ አሁን የከተማ ተወካዮች ይመጣሉ፣ ከተለያየ ሀገር ከተሞች ከኢትዮጵያ ጋር ከተሞች ያሉ ከተሞች አሉ። እስኪ ስነ ስርዓቱ እንዴት በስንት ሰዓት ነው የሚጀመር? እዚህ ዝግጅቱ ዋና አላማው መጨረሻ ላይ ምን ማድረግ ነው? እናንተ በዚህ ምሽት ላይ መጨረሻ ላይ ዝግጅቱ ማለት ምን ለማግኘት ነው? ግብ ለመምታት የምትፈልጉት ዋናው ምንድን ነው? በጣም ጥሩ። አሁን ዝግጅቱ ያው ሰዓቱን ቀደም ለጠቀስከኝ 6:30 ይጀምራል። ከቀኑ ከቀኑ 12 ሰዓት ላይ ማለት በእኛ አው እዚህ ሀገር 12:30 ይጀምራል። በኢትዮጵያ 6:30 በዚህ ሀገር 12:30 ይጀምራል። እስከ ከሰዓቱ 2:30 ይቀጥላል። የምግቡ እስከ በቀኑ 12 ሰዓት ተኩል ጀምሮ እስከ 2:30 ተኩል ድረስ ይቀጥላል ማለት ነው። ይቀጥላል ይሄ ምግቡ ማለት ነው። ከ2:00 ተኩል በኋላ ደግሞ የቱሪዝም እና ኢንቨስትመንት ማስተዋቀያ መራግብሩ ይቀጥላል። በቱሪዝም እና ኢንቨስትመንት ማስተዋቀያ መራግብሩ ያው ተላዩ ባለሀብቶች እና ኢትዮጵያ ውስጥ ኢንቨስት ሊያደርጉ የሚችሉ ከዛ ውጪ ደግሞ ቱሪስት በኢትዮጵያንም ደግሞ በቱሪስት ንግድ ጎብኚዎች ይችላሉ። ተላዩ አስጎብኚ ድርጅቶችን ጨምሮ እንጋብዛለን። ከእስራኤልና ከኢትዮጵያ መንግስት ባለስልጣናት ተወካዮችም ይሳተፋሉ። ከኢትዮጵያ በዙም ይሳተፋሉ። በረከት በዙም ይዘተፍል ከዛ ከተታ ኦኬ። አሁን ወደ ውጤት ልምጣል። ቀደም ውጤት ላይ አጥራርከኝ ማጻታችን ጨርሰናል። አጥራርከኝ አሁን ውጤቱ ቀደም ሲል እንደጠቀስኩለ ገጽታችን በመገንባት ገጽታ መገንባቱ ምን ያረጋል የሚለውን ስንመጣ ቀደም ላልኩ አሁን ስለ ኢትዮጵያ ጥሩ ጥሩ ነገር ማውጣቱ ምን ይጣቀማል? ከዚህ ቀደም እንዳልኩ ከዚህ ይጀምራል። አንደኛ ከምግብ ቤቶቹ ጀምሮ ተፈላጊነታቸው መጨመር፣ ላንተ ያላቸው ክብር ያቸው ዋላረ ትውልድ ኢትዮጵያ ለሚለው ከዛ በተረፈ ወደኛ ሀገር የሚሄደው ፍሰት ባለፈው ለምሳሌ ቡና ላይ ያጋጠመንልን ጋር እኛ ቡና ሰባለ መሰለኝ አጠራጭ 10 ሰከንድ ብቻ ነው ያለችኝ። ቡና ላይ ስናካሄድ በርካታ ሰዎች ናቸው ኢትዮጵያ ቡና እንዴት ነው እናስመጣው እና የጤፍ ዳቦ አቀርበን ነበር። ይሄን የጤፍ ዳቦ እንዴት ነው እናገኘው እሚለይ ጥያቄ ሲያቀርበው በነገራችን ላይ በእኔም ተገኝቼ ነበር። በዛ በጣም የጤፍ ዳቦ ማ በጣም ጣፋጭ ነበር የነበረው ስራ እና ይሄንንም ደግሞ እናንተ ሚዲያዎች መታችሁ ለሌላው ማስተጋባት ስለዚህ ስራችን ውጤታማ ነበር ማለት ነው። በጣም አመሰግናለሁ ዲፕሎማት ኑር እዚህ ድረስ መጣህ ማብራሪያ ስለሰጠን። ዲፕሎማት ኑርን በጣም አመሰግናለሁ። ማስተዋወቂያ ዳስሊን ኩባትና ኮዋን ተመልካቾቻችን የኦክታ ዜና ፍለግዚያችን አሁን ይዘን ቀርባለን። በሀገራችንና በአለም ዙሪያ የተከሰቱ የዕለቱ ዜናዎች፣ ፖለቲካ፣ ማህበራዊ፣ ደህንነት፣ ኢኮኖሚ፣ ስፖርትና ሌሎችን አቶ ሽሎሞ ዶክተር መልካሙ ተንታኞቻችን በቀዳማዊና አዳዲስ ርዕሶች ይጋብል ስለተይ ማብራሪያ መስቀናለን። ዘወትር ከምሽቱ 9 ሰዓት በኦክታ ዜና ዝግጅታችን ይዘን ቀርባለን። አይኢቲቪ ከማስተዋወቂያ ተመልሰናል። የቀድሞ የክንሴት አባልና የኢትዮጵያ ይሁዳና ተቃራኒ ድርጅት ሊቀመንበር አቶ አዲሱ መሰለ ከሽምቅ ውጊያ እስከ እስራኤል ክንሴት ወይም እንደኔ አባባል ከኢሃፓ ወደ እስራኤል ፓርላመንት እስከ እስራኤል ፓርላመንት ዘሰሚሴ መጽሐፍ አዘጋጅቷል። የመጽሐፍም የፊታችን ሰኞ በርሆቮት ከተማ ይመረቃል። ምረቃውንም ስነ ስርዓት ማስመልከት አቶ አዲሱን ለሁለት ክፍል ሰፋ ያለ ውይይት ወደ ስቱዲያችን በያዝነው ሳምንት ጋብዘነው ነበር። በመጪው ሳምንት ልበበሉ በማክሰኞ የምናቀርበው የመጽሐፍት ዓለም ዝግጅታችን ሙሉን ዝግጅት ይዘን እንቀርባለን። ግን ተመልካቾቻችን በዚህ የምረቃው ስነ ስርዓት ላይ እንድትገኙ ስለተጋበዛችሁ እንድትገኙ ነው ከምናቀርበው ዝግጅት ቀንጨባ ዝግጅት ላችሁ ቀርብ ያለን ነው። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ መጽሐፍት ዓለም ዝግጅታችን አሁን ይጀምራል። ከአጠገቤ የመጀመሪያው ኢትዮጵያዊ ይሁዲ የክኔሴት አባል አቶ አዲሱ መሰለ እዚህ ስቱዲዮችን ይገኛል። ጤና ይስጥልኝ አዲሱ። ጤና ይስጥልኝ ፋሲል። በመጀመሪያ ደረጃ የመጀመሪያ ጊዜ አይደለም በስቱዲዮችን ስትመጣ፣ ነገር ግን አሁን ለየት የሚያደርገው ሁኔታ ደግሞ ለመጀመሪያ ጊዜ መጽሐፍ የመውጣት ሁኔታ ነው። ለክኔሴት በኢየሩሻላይም የማክተሬት በጎንደር የግል ታሪክ ነው በደንብ ነው ማቀው። ግን ብዙ ተመልካቾች በተለይም አዲሱ ወጣቱ ትውልድ ብዙ ነገር አያውቅም። ያውቃሉ አዲሱ ማን እንደሆነ፣ ዘረኝነትን በመዋጋት በኋላም ከተመረጠ በኋላ በመበደል ስልጣኑን ያጣው ከዛም አልፎ ተርፎ በቃይ ብሎ ወደ ስራ ወደ ሌላው ዓለም ክፍል የሄደውን አዲሱ ማነት ያውቃሉ። ግን ዋናው የዚህ ዝግጅታችን ዓላማ ወጣቱ ትውልድ ያለፈውን ትውልድ ታሪክ እንዲገነዘብ ለማድረግ ነው። በመጀመሪያ ግን ለመጽሐፉ ለመጽሐፍ እንዴት ወሰንክ?
እኔ ለውነት አይደል መጽሐፍ ጽፋለሁ ይያስብ ያለቀ መጽሐፍ ማንበብ በጣም ወዳለሁ ተወዳለ ስለማቀቆ ግን በልጅነቴ ብዙ መጽሐፍ አንብብ ያለሁ በተለይ ይሃፓ ያለሁ ለሊት በእግራችን እንጓዛለን ቀን መጽሐፍ ስናነብ ነው ምን ነውለው በቲምም መጽሐፍ እንድናነብ እንገደድ ነበር መጽሐፍ ጽፋለሁ ብዬ ግን አስብ ያለውቅም አሁን በስራ ምክንያት ወደ ኢትዮጵያ መሄድ ከጀመርኩ ዲ ስራውዬ ማታ ማታ ያው መኖርበት ቤት ሲሄድ ብቻዬን ነኝ እና ጊዜ በጣም አለኝ ባለፈው ጊዜ እዚህ ያለው ከህብረተሰቡ ጋር ስንከሳከስ ጊዜ አልነበረኝም ስራ ቦታ ሄዳለሁ ስራ ከስራ በኋላ ደግሞ መርካዝ ቅሊጣ ካራባን ወገኖቻችን በሚሰሩበት የስራ ቦታ ያው ህብረተሰቡን ለመርዳት ምችለውን ይሃል በእንቅስቃሴ ያደርግ ስለነበር ጊዜ አልነበረም ጭራሽ መጽሐፍ ጽፋለሁ ብዬ አስብ ያለውቅ አሁን ቀደም እንዳልኩ ኢትዮጵያ ከሄድኩ ወዲህ ግን ያው ጊዜ መጣልኝና ቁጭ ከማለት እስኪ ለሞክረው ብዬ መጽሐፍ ጀመርኩ መጽሐፍ በጣም ቀላል ነገር አይደለም በጣም ከባድ ነው ወይዛፍከው በአማርኛ ሳይሆን በብራይስት ነው መጽሐፍ ወይዛፍከው በብራይስት ነው ቆይ አ ተመልካቾች እንዲያውቁት ያፈልጉ ብዙ ተመልካቾች አለ በብራይስት የጻፍኩበት ምክንያት አማርኛ ተናጋሪ ወገናችን የኔ ማንነት ሁሉም ያውቃል መቼ እንደመጣሁ ወደ እስራኤል ሀገር ምን እንዳደረኩ ለህብረተሰቡ ታሪኬንን ያውቃል እርግጥ ብዙ ነገሮችን አድርገናል ብቻዬን አይደለሁም የትግል ጓደኞቼ ከህብረተሰቡ ጋር ከሃይማኖት መሪዎች ጋር ሆነን የህብረተሰባችንን ችግር ለማቃለል ብዙ ትግል አድርገናል የትግሉ አንዱ ሰውም ነበር ካንተ በመጀመሪያዎቹ አመታቶች እኛ የመጣንበት ወቅት ቀላል አልነበረ በጣም ከባድ ነበር ይገር ማርስታ ምሳሌ ነው ነገር ለምሳሌ ሽሎሙ ሞላ ያኔ ከኛ ትንሽ አረስ ያለ ነበር ዩኒቨርሲቲ ባለንበት ጊዜ የደረሰብንን ችግር ያሳለፈው ሁኔታ እንዴት እንደነበረ ሰዎች እንዴት ይጫወቱ እንደነበረ ምን በላውስ ያለበረም ጊዜ ነበር አንተ ያሳለፈው ታሪክስ ነግረው በጣም ነው ባለፈው ጊዜ ለምሳሌ ይገረመው እዚህ ላይ ለጨመር መፈልገው አው ወጣቶች አረጉ ሰላማዊ ሰልፍ አለ ፓራሻት አዳም በ96 ያረግ ነው ማለት ብዙ ድንጋይ መወራወር የመዳማት ነገር ነበር የ85ቱን አመት ምረት ሰላማዊ ሰልፍ ሊዩም ያደርገው ፍጹም ሰላማዊ ነው ድንጋይ አልወረወርንም መስኮት አልሰበርንም መኪና አልገለበጥንም ለምን ነው ሰላማዊ ሰልፍ የተባለው ሰላማዊ ሰልፍ ስታደርግ ሰላማዊ ሰልፍ መሆን አለበት 32 ቀን አንድ ቀን ደሞ አይደለም እኮ 32 ቀን አቆ አንድ ቀን ደርሶ አይደለም ተበደጀው እንደላው 32 እና ያን ጊዜ በህብረተሰቡ ተደማጭነትም ይኖርሃል ገብቷል እኔ አሁን መጽሐፍ ስጽፍ እዚህ ሀገር ስላጋጠመኝ ችግር ሁሉ ቂም እንድንይዝ አይደለም ከንፈራችን እንድንነክስ አይደለም በ14 ሰኔ ወር ልዩ ዝግጅት በማድረግ ይሄንን መጽሐፍን ታስመርቃለህ ዝግጅቱም ይመስላል የማይመረቀው ስነስርዓት የሚካሄደው የመጽሐፉ ያው እንግዲህ ታትሞ ወጥቷል ምረቃው በሚቀጥለው ሳምንት ሰኞ ቀን ነው ከሚሸቱ 6 ሰዓት ይጀምራል እንግዲህ ብዙ ሰው ጥሪ አድርጌያለሁ ብዙ ሰው ይመጣል የሚል ግምት አለኝ ሰውም እንመጣለን ይያለ ነው የሚሰጠው እና የሃይማኖት መሪዎችን ቄሶቻችን ጠርቻለሁ ሽማግሌዎችንም ጠርቻለሁ በዚህ አጋጣሚ እንግዲህ ባንተ ቴሌቪዥን ፕሮግራም ጥሬን ማቀርባለሁ በ14 ቀን ማለት ነው የሚቀጥለው ሰኞ ረሆቮት ክሪያት ሞሼ ማትናሱ ነው የሚሆነው ከሚሸቱ 6 ሰዓት ማለት ነው እና ቀደም እንዳልኩት መጽሐፉ የኔ የግል ህይወት ታሪክ ብቻ አይደለም የኔ ጥቂት ነው ከመጽሐፉ ውስጥ የተጻፈው ይሃፓ የነበርኩበት ጊዜ ማለት ነው ቀደም አንተ ተክሰዋል እኛ በወጣትነት ዘመናችን በጣም ገንብቶናል እኔ እዚህ ሀገር መጥቼ ለህብረተሰብ የቆንኩበት ምክንያትና ታጋ የሆንኩበት ምክንያት ይሃፓ ውስጥ በመኖሬ ነው እዛ ያደረኩት ተሳትፎ በህይወቴ ውስጥ ትልቁን ምዕራፍ ይዞታል ማንነቴን የገነባሁበት እዛ ነው ብዙ አንብቤ ያለሁ ብዙ አውቄ ያለሁ ብዙ አውቄዎችን አግኝቻለሁ ብዙ መስዋዕትነት ከፍለናል ተድሬ ተዳር መስርቼ
ልጅ ወልጄ ሚለው ነገር ሁሉ ራሱን የቻለ ትላልቅ ምዕራፍ ነው ለኔ ከዛ ወጥቼ ይያልኩ ማለት ነው ሁልጊዜ ማመዛዝ ነው ያኔ ነበርኩ በራህ ነበርኩበትን ጊዜ ፍጹም ማረሰው አመሰግናለሁ አቶ አዲሱና እንዲሁም ባልደረቦች አሳውሶ አትርፎ ፊታችን ሰኞ እንደደረሰን ዜና ከሆነ ዝግጅቱ ሚካሄደው አስቀድመን ተናግረናል በረሆቮት ከተማ በማትናስ ክራት ሞሼ ካልማን ገብርኤሎቭ መንገድ 29 ሎ ይቅርታ ካልማን ገብርኤሎቭ መንገድ 20 ነው ስለዚህ በስነ ስርዓቱ ላይ እንደተገኙ አቶ አዲሱ በተተናጠጣቸዋል በውይይት በእነተም በስነ ስርዓቱም ላይ በመገኘት ንግግር የሚያደርጉት አልማዘሩ ዶክተር ሬትነር የክንሴት አባልና ምክትል ሚኒስትር ጋዲ ባርከን ያኤል ካሃና እንዲሁም ዶክተር ጸጋ መላኩ ይሆናሉ እንግዲህ የአቶ አዲሱ መሰለ ግብዣ ነው ተቀበሉት ክብራትና ክብራን ተመልካቾቻችን የሀገራችን የሰነበት የዝግጅታችን እዚህ ላይ ፈጸመን አብራችሁን ስለቆያችሁ ስለተከታተላችሁን ምስጋናችን ከፍ ያለ ነው ከኔ ቀጥሎ እንግዲህ እንደተለመደው የሳምንቱ መጨረሻ ወቅታዊ ዜና ክፍለ ጊዜ ይቀርባል ተከታተሉ መልካም የቀትር በኋላ